ولتني أنا جست مرافولت كتر أسرى سمنت جمرو بجيتاب يسوس ما نبالو يكتماي توم سويت إلسان إنه جيتاتشل إن دمتاي يزيش كتمانو رو ملكامنو وهاوجن كفونو مريتو فريوا تيج أنا جفان لتشارت أرسم أديس ما سرو أم تولين أوم أم ربت على ينننم أم تولت وهاوم ودالبت منش وتو أوت على بيتنا إخيار رنديلا ينوا فوشوارو كزيم بحالا موت الناج انغفا أيون بيت مالا سكي غبايو موت الناج انغفا أيون بيبل زيناچو سكي موت الناج انغفا أيون بلو ولا سونو يا رئيس ما سكي موت الناج انغفا أيون بلو እርሳ ምን እንደተናገረው ነገር ውሃውስ ከዛሬ ድረስ ተፈውሷል ሁለተኛ ነገስተን ምራፍ ሁለትን ያሁን ያነበብነውን ሐሳብ ቶሎ ቶሎ ብየልናገር ካለንታይ ማንግላንጻርና ምራፍ ሁለትን ስታነቡ ኤልሳና ኤልያስ የኤልያስ የመጨረሻ ያገልግሎቱ ምራፍ ነው የኤልሳ ደግሞ ያገልግሎቱ የመጀመሪያው ምራፍ የሚጀምርበት እና ኤልሳ እንደምታውቁት ኤልያስን ሲከተለው ዚናቹ ስጊዚ ሆነ ዛሬ ሰማአሉ የሚልስኪ ሰሙኛላችሁ የምሬ ነው ዛሬ መልክት ጄን እየመጣው እና መልክት ጄ መጥቻለሁ እና ትንቢታዊ መልክት ነው እና እግዚአብሔር ሞትና ጭንገፋ አይሆንም በልብሎኝ በቃ እና ከሰማችሁ መቀበል አሜን ነው አንዳንዴ ማን ይበላም አያስፈልግም እግዚአብሔር ቃል ነው መርመራችሁ ፈተናችሁ ተቀበሉ እግዚአብሔር ዛሬ ሞትና ጭንገፋ ከእናንተ ብቻ አይደለም ከምድራችን ላይ ይሰብራል እና ይሄ ምራፍ ቶሎ ቶሎ እናገርና ኤልሳ ባለጠጋ ነው ሀብት ያለው ሰው ነው ተራ ሰው አይደለም ገበሬ ነው የግብርና ኢንዱስትሪ ያለው ሰው ነው 12 ጥማድ በሬ ይዞ የሚያርስ ነው ይሄ ነብዩ ኤልያስን ተከተለኝ ባለው ጊዜ ሲከተለው ያደረገው አንድና አንድ ነው ከ12ቱ መካከል ሁለቱን ጥማድ ምን አደረገ ሰዋና ህዝቡን ሁሉ አበላና አስሩን የት እንዳረጋ አይታወቅም ጥሎ እስኪ ጥሎ በሉ እስኪ ጥሎ በሉ ጥሎ የኤልያስ የእጅ አስተጣቢ ለመሆን ተከተለ በቃ ሌላ ነገር የለው እጅ አስተጣቢ ነው እና ኤልያስን ባለሀብት ነው በማህበረሰብ ዘንድ ጥሩ ተቀባይነት ያለው ነው ደሃ አይደለም ጥሩ ስታንዳርድ ህይወት ሲኖር የነበረ ሰው ነው ገንዘብ አቆጣጣሪ ያቃል ስራ ያቃል ዳም አይደለም ዝም ብሎ አይደለም ነገር ግን ትልቁን ነገር ጣለና በደንብ ስሙኝ ባካቹ ዛሬ ትልቁን ነገር ጣለና ማከተል ጀመረ ኤልያስን መከተል ጀመረ እና ኤልያስን ሲከተል ለአይምሮ ምናልባት የማይመች ነገር ነው እና ምንድነው የሆነው የእጅ አስተጣቢ ተላላኪ ነው የሆነው ሄዳችሁ ስታነቡት እንደዚህ አይነት ህይወት ነበረው እና ኤልያስን እጅ ያስተጣበዋል ኤልያስ ሲልከው ይላካል የኤልያስ ጋር እግሩ የሚከተል ሰው ሆነ ሚገርማችሁ ነገር ትልቅ ሰውም ይመስለኛል ከዚህ ምራፍ በኋላ መላጣ ስለነበረ ሰው የሚያፌዝበትም ይመስለኛል እና ያ ትልቁ ሰውዬ በማህበረሰብ ዘንድ ትልቅ ስታንዳርድ ያለው ትልቅ ስም ያለው ሰው ነው ኤልሳ ምናልባት በወጣትነት የተጠራም አይመስለኝም ትንሽ ገፋም ያለ ሰው ነው እና ይሄኛው ኤልሳ የሚባለው ሰው ምናልባት ይሄንን ሁሉ ጥሎ ሀብት ጥሎ እነዚህ ልጆች ጠጣሰኙልኝ ሀብት ጥሎ ንብረት ጥሎ ግብርናውን ጥሎ እጅ አስተጣቢ ሲሆን በማህበረሰብ ዘንድ ይቀለድበታል አንደኛው የሚቀለደው መላጣው ይያሩ ይቀለዱበታል እዚሁ ላይ ታዩታላችሁ እና ይቀለድበታል ትልቅ ሰውዬ የተከበረ ጋሻ ለሙዲ መጥቶ የኔ እጅ አስተጣቢ ሲሆን ቀልድ ይቀለድበታልና ወርዷል ዝቅ ብሏል ነገር ግን ለምንድነው ዝቅ ያልከው ካላችሁ ያየው ነገር አለ የሚፈልገው ነገር አለ መንፈሳዊ መሪ ደግሞ አለ መንፈሳዊ መሪ ምንድነው የጣለ የበለጠ ያገኛል የጣለ የተወ የበለጠ ያገኛል አዲስ ኪዳንም እንደዚህ ነው ያለው ኑ ተከተሉኝ አለ ሁሉም 12ቱም ሁሉን ተተው ተከተሉት
أنين النان تر ولدو يتفوسو إمنت هاتشون زيابير يجنك اللاتشو بتأم بإمنت هاتشو يثور اللاتشو سماتشو سكون على تنجرم هلون تلو يتكتلو النبي تروسكن إسكزاري سبك علو إسكزاري ور علو ما بارك في اللقاء شو زاري ملك ما تعالى الله باتشون تعلو يتولدك أمبر سباري تون اللاتشو يتولدك أمبر أنا هلون تلو تكتلو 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 يمج الرشاو استيج لاي درسة يستيج لاي يمتعوت كما جمري عال جمرو ستانبو إلياس يمين تكبت جزينو اسكي قولني عالون يا زارقنا اندزي بلوت باكات يمر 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 اندزي بلوت كانت اياك ايلك بلوت ياغرك امبر سباري عارق بلوت زاري لمي سماي زاري او بدم اسمي بجيتاب يسوسم ناقا ملك حمزين اتسمى اللاجو ويني زاري لباتشون بچاك فتو يمرينو انا يميك الرشاو يا إلياس يا قلقلوتو مرافلين درسة يا قلقلوتو مرافلين يميك الرشانو عون لين نتكنو عون بسرق اللالي وسدنو لك بسرق اللالي وسد سيل اندسينو ميلو او بدم اسمي اكزيابيرني فرانة برا باي اندي مونك زابير إلياس باولون فاس ودا سماي ليا اوت ابو ددكزي إلياس كيرساغر كغلغلا تنسا بدمسوي غلغلا لاي تنسا غلغلا لاي تقمتنا تزغاشتوال قنون اوقوال يميوسدبتن يمينتقبتن غيزي اوقوال غلغلا لاي إلسان تراونا انت ازي تقمت اني مهد ببوتا لنيا بدمسوي انا ايغن نبراتون طلو يتكتلو وسطو ያለው ነገር አለ የተከተለው ዝም ብሎ አይደለም ሁሉን የጣለው ዝም ብሎ አይደለም በእግዚአብሔር አምላክ ምንላለው በእያው ነፍስ ምንላለው አልለየም ምን አልለየም ወደምትሄድበት ሄዳለው አሉ ቤቴል ደረሱ ቤቴል ሲደርሱ አሁንም እዚ ተቀመጣሉ ማ ኤልያስ አሁንም በእያው ነፍስ ምንላለው አልለየም ለምን መሰለ እኔ ትልቅ ነኝ በናብረሰብ ተቀባይነት ያለኝ ነኝ ሁሉን ጥሎ የተከተልኩት እኮ ያየሁት ነገር አለኝ አገልግሎትን ወድጄዋለሁ ትንቢትን ወድጄዋለሁ ያንተን አገልግሎት አይቼዋለሁ ሁለት እጥፍ እኮ ፈልጌ ነው እና አለቀም ማለት ወደዚህ እና ልክ ቤተል ላይ እሱን እንዳለው የነቢያት ማህበር መጡ የነቢያት ማህበር መጡና ዛሬ ጌታን እኮ እግዚአብሔር ካንተ ሊወስዶ ነው سيلوت زم بلو اسكي قبولني يا عندي عندي نغيرني متالفو زم بلو بمالت رو امينو زم بلو نبياتوچ كوناچو دمس سامدو عليكو الياس كولي وسر نو سيبان وري اورالو ايه كن تنبيتم يمطالت ان انت زم بلو اوقوالو هدا كابيتل وطانا ወደ ቀጥሎ ያለው የት ነው ብቻ ወደ ዘይድ አሁንም ገልገላ አሁንም ኤልያስ ኤልሳ አቤት በቃ እዚ ተውኔ ዮርዳኖስን ተሻግሬ ሄዳለሁ በሕያው ነፍስ ምልላለሁ አልለየ ገልገላም ላይ የነቢያት ማህበር አለ ነቢያቶች ይሰማሉኩ ያቃሉኩ ና ሲመጡ ተመሳሳይ ዛሬ ጌታን ካንተ ላይ ሊወስዶ ነው ዝም በሉ እስኪ ከጎን ያለው ዝም በሉ በሉ ቆይ ከዛ በኋላ ተሊሻገሩ ዮርዳኖስ የመጨረሻ የኤልያስ አገልግሎቱን መጎናጸፊያውን ተቀለለውና ባህሩን ከፈለውና በደምስቡኝ ባካቹ ባህሩ ተከፈለ በቃ ተሻገሩ ከተሻገሩ በኋላ ይያወሩ ምን አደርግል ዘን ተወዳላል በቃ አለቀ ምን አደርግል ዘን ተወዳለ ባለው ግዜ ተናገረው አንድ ከባድ ነገር እስካሁን ይህን ሁሉ ዘመን መላጣው ተብዬ የተሰደብኩ ሼባው እየተባልኩ የተሰደብኩ ይህንን ሁሉ ጥዬ መጣሁት ለምን እንደሆነ ታውቃለህ ሁለት እጥፍ መጎናጸቢያ ሁለት እጥፍ እንዲወርቅብኝ ነው የምፈልገው ይህን ሁሉ ዋጋ የከፈልከው ለዚህ ነው አዎ ይህን ሁሉ ዋጋ የከፈልከው ለዚህ ነው አዎ ለሌላ አይደለም ዛሬ በጌታ በኢየሱስም እግዚአብሔርን ፈጽሞ የተከተላችሁ ዓለምን የናቃችሁ የዓለምን ስጦታ የናቃችሁ የሆነ ነገር ጠላችሁለት የሆነ ነገር ለተከተላችሁ ሲዝናው እግዚአብሔር በክብር ይመጣል እና ሁለት ጥፍ በቃ ከባድ ነገር ነው የጠየከው
ግን አንድ ነገር ነው እኔ በመነጠቅበት ታይም ትኩር ብለ ተመልከት ይዛን ጊዜ ይሆንላል አሉ ይሄዱ ያወሩ ይሄዱ ሰረገላ መጣ ኤልያስን ነጠቀው ይል በደምስም ልክ ሲነጥቀው አባቴ አምላክ ይያለ ሲጮ መጎናጸፊያውን ተቀበለ እስኪ ተቀበለ ብሎ እስኪ መጎናጸፊያውን ተቀበለ ብሎ ያው በደምስምኛ ልክ ወዲያው እስኪ ወዲያው ብሎ እስኪ ወዲያው ብሎ እስኪ ደግሞ ወዲያው ብሎ ከዮርዳኖስ ባህር ማዶ ያያሉ የነቢያት ማህበር ይያዩኮ የሚሆነው ነገር ተመልክቷል ይያዩ ነው ይዱና አንብቡ ወዲያው ያደረገው ነገር ይሄን ነው የኤልያስ የመጨረሻው አገልግሎቱ ለሱ የመጀመሪያው አገልግሎቱ ምን አደረገ ባህር ከፈለ በደምሱ ቢንቆይ ባህር ከፈለ ባህር ሲከፍል ሲያፌዙበት የነበሩ ጌታን ሊወስደው ነው ሲል የነበሩ የነቢያት ማህበር አሁን ምን ማለት ጀመሩ የእግዚአብሔር ሰው ማለት ጀመሩ የስም ለውጥ ወዲያው ወዲያው ኮኑ የስም ለውጥ ባሪያ ሲባል የነበረ አሽከር ሲባል የነበረ እጅ አሳጣቢ ሲባል የነበረ ወዲያው የስም ለውጥ ዛሬ ልተንብይ በጌታ በኢየሱስ ስም መንፈስ ይምጣብህ እንጂ ወዲያው ስም ይለወጣል ወዲያው የማህበረሰብ ስታንዳርድ ይቀየራል ወዲያው ነገር ይገለበጣል እስኪ አንድ ሰው ይጥሩና ወዲያው ይበል ወዲያው ወዲያው የእግዚአብሔር ሰው ተባለ በደምሱ ቆይ ከዛ በኋላ ጥያቄ ይዘውለት መጡ ከኔ ጋር ናችሁ ጥያቄ ይዘውለት መጡ ና ጥያቄው ምንድነው አሁን ያነበብኩላችሁ ኢያሪኮ ኢያሪኮ ኤልያስ እኮ ያ ኤልያስ ያ ሲከተለው የነበረው ያ 12 ማድበሬ የነበረው ባላብት ያ ነጋዴ አሁን ስናሾፍበት የነበረው አየነው ተለውጧል የሆነ ነገር ነክቶታል እንዴት አወቃችሁ ባህር ከፍሎ ነው የመጣው እንዴት አወቅ ባህር ሰንጥቆ ነው የመጣው እንዴት አወቅ እግዚአብሔር ከሱ ጋር አለ እንዴት አወቅ እግዚአብሔር ከሱ ጋር አለ ቆይ በደንብ ስሙኝ ባካችሁ በደንብ ስሙኝ ይሄ ኢያሪኮ በኤልያስ ዘመን የነበረ ነው እና ኢያሪኮ ጋር መጡና ምንጭ አለ እንደዚህ ነው የሚሉት ወደ ኤልሳ መጡና ችግራቸውን ይዘው ነብዩ ኤልሳ ሆይ አሉት አቤት አንድ ጥያቄ ልንጠይቅ ነው ምንድነው የምንጠይቁኝ እንደምታያት እቺ ምድር ለኑሮ ምቹ ናት የተመቸች ናት እና ነገር ግን ለኑሮ ምቹ ናት ለመስራት ምቹ ናት ለማግባት ምቹ ናት ውጤታማ ለመሆን ምቹ ነው እና ነገር ግን እስኪ ነገር ግን በሉ አንድ ምንጭ አለ ከዚህ ምንጭ የተነሳ ሁሉም ነገር ምን ይሆናል ይጨነግፋል ይሞታል አሉት በደም ስሙኝ ይሄ ምንጭ በኤልያስ ዘመን ነበር አልነበረ ነበር አልነበረ ነበር ነበር አልነበረም እንዴ ታላቅ እግዚአብሔር ሰው በነበረበት ጊዜ ነበር ዛሬ ይዤ የመጣሁት መልእክቴ ነው ዛሬ በጌታ በኢየሱስም ለሚሰማኝ ይህን መልእክት ልናገር ነው ከታላላቅ አገልጋዮች የተሰወረ ነገር አለ ከተቀቡ የተሰወረ ነገር አለ ከስም ካላቸው ትንቢት ከሚናገሩ ታላላቅ ሥራ ከሚሰሩ የተሰወረ ነገር አለ ከኤልያስ ተሰውሯል ከኤልያስ መፍቴ ሊያመጣለት አልቻለም ነገር ግን ሁለት ጥፍ ይዞ የመጣው ኤልሳ ነገሩ ቀላል ሆነለት ዛሬ ለተንበያ አገልጋይ የተለያየ ቦታ ሄዳችሁ ነገርን ቢያለላችሁ መፍቴ ያጣችሁ ሁኔታ የተዘጋባችሁ ዛሬ እግዚአብሔር እንደስ ይላል ሞትና ጭንገፋ አሁን ይሰበራል ኮናሎኒ አዛርግና ከአገልጋይ የሚደበቅ ነገር አለ ሚሰወር ነገር አለ ጃይንት ኮኖ ሰማይን 3 አመት ተኩል የዘጋኩ ነው በአዲስ ኪዳን እኮ እንደውም ኤልያስ እንደያስሩ የተባለለት ሰው ነው ተራ ሰው እኮ አይደለም ከኤልያስ የተሰወረ ለኤልሳ የተዘጋጀ ነገር አለ አላቅም አንዳንድ አገልግሎት ለሌላው ተሰውሮ ለአንዳንዱ በር መክፈቻ ነው ለአንዳንዱ የሆነ በር መክፈቻ ነው ናመጡና እንደዚህ አሉት እቺ ምድር እንደምታያት ምናልባት አልተጻፈም እንጂ ኤልያስ ሞክሮ ነበር ብዙ አገልግሎት ሞክረው ነበር ምሪቱ እንደምታያው ምቹ ናት ምሪቱ እንደምታያት በጣም ለኑሮ ምቹ ነው እና ግን አንድ ከባድ ችግር አለ ሞትና ጭንገፋ እና ሞትና ጭንገፋ ምን ሞትና ጭንገፋ ምን አለ ሞትና ጭንገፋ አለ እና አሉት እና ከምን የተነሳ ነው ምክንያቱንም ያቁታል ምክንያቱ ምንድነው ከዚህ ዋይ የተነሳ ነው
كزيوة يتنسانو كزيوة يتنسانو أو عندنا عندنا يا رجل ما سروا أم تولي كزاس أو أم تولي عندنا عندنا يا رجل ما سروا النجح أو نكلاك لنا I think ما سروا سوهرلي مسلينيان واوس لككم كذا بوا لنا زينو ميلو كأون سا جمرو يهوا تفوسوال لموت النالج إنقفا أيهونم زاري ملكتي من دنو بدن بسموي ጊዜያችሁ ወጣትነት ጊዜያችሁ ነው ውጤታማ የምትሆኑበት የምታገለግሉበት ፍሬ የምታፈሩበት የእድሜ ነው ወጣቶች ተማሪዎች የምትማሩበት ውጤታማ የምትሆኑበት እድሜያችሁ ነው አገልጋዮች የምታገለግሉበት ረጅም ርቀት የምትሄዱበት እድሜያችሁ ነው ጊዜያችሁ ነው ይሄ ትክክለኛው ወቅት ነው ለወንጌል ትክክለኛው ጊዜ ነው መከራ በስቷል ችግር በስቷል ጦርነት በስቷል አሁን ግን ትክክለኛው ጊዜ ነው የምትሮጡለት የምት ያክሙለት የምትማሩለት እና ኩፕሬዲ ትክክለኛው ሰዓት ነው አሁን በህይወት ካለ ትክክለኛው ጊዜ ትክክለኛ ምቹ ጊዜ አሁን ላይ ነን ያለነው ከጎን ያለውን ያሳርግና ትክክለኛ ሰዓት ላይ ነው ይበሉት ትክክለኛ ብታገለግል ይሳካል ብሰራል ይሳካል ብዘራ መቶ ጥፍ ልታጨድ ትክክለኛው ጊዜ ነው ዛሬ ግን ትክክለኛ ጊዜ ላይ ስዘሩ ያልመጣ ስትተክሉ ያልመጣ ሲያድግ ያልመጣ ፍሬ ልታፈሩ ስትሉ ፍሬያችሁን ልትቀበሉ ስትሉ ፍሬያችሁን ልትበሉ ስትሉ የሚያጨነግፍ ጨንጋፍ ዛሬ ይወጋል ወይኔ አሜን የሚለኝ ልታፈራ ስትል ውጤታማ ልትሆን ስትል የሚመጣ ጨንጋፋ ጉልበት ዛሬ እግዚአብሔር እንደዚህ በል ብሎኛል ጨንጋፍ ይመጣል ባካችሁ ጆቻችሁን አንሱና ጭንገፋና ሞት አይሆንም ብሉ እው የውሃ ልዩ የሚያደርገው ምንድነው ልዩ የሚያደርገው ምንድነው ታቃላችሁ ስዘሩ መሬቱ ላይ ውሃውን ስታጠጡት ያሳድጓል ሊትራሊ ያሳድጓል እሱ ብቻ አይደለም እኮ ይለመልማል መለምለም ብቻ እኮ አይደለም ፍሬ ያፈራል ጭንገፋም ይባለው እኮ እሱ ነው ፍሬ ያፈራል እና ፍሬው አድ ፍርቶ ጊዜው ሲደርስ ልትበሉ ስትሉ ምን ይላል ያጨነግፈዋል ዛሬ አላቅም በጌታ በኢየሱስ መስራት እየቻልክ ጀመርኩ ብለህ ውጤታማ ልሆን ነው ይያል ሊያብብልኝ ነው ይያል ልወጣ ነው ይያል ልበላው ነው ይያል ውጤት ዘመን መጣልኝ ጊዜ መጣልኝ ይያል ነገርን ከጫፍጫፍ የሚመታ የጭንገፋ ጉልበት ዛሬ በኢየሱስም ይቆማል አንድ ሰው ይጮህና ይቆማል ይበል ይቆማ አውጁ ዛሬ ይቆማል ጊዜያችሁ ነው ከጎን ያለውን ያዛን ጊዜ ነው በሉት ጊዜ ነው የማገልገል የመስራት የመማር ውጤታማ የመሆን የማግባት ፍሬያማ የመሆን የመውለድ የመብዛት ጊዜያችሁ ነው በጌታ በኢየሱስ ስጀምሩ ነገር የሚያጨረግፍ ስጀምሩ ነገር የሚመታ ዛሬ በጌታ በኢየሱስም ይመጣል ለምን ካላችሁ ፈዋሹ ዝበት አለ ፈዋሹ ቃል ያወጣል ፈዋሹ ይናገራል እቺ ምድር መልካም ምድር ናት እቺ ምድር ብዙ ሰዎች ስለዚህ ምድር አየር መልካምነት ስለዚህ ምድር መሬት መልካምነት ይናገራሉ እቺ ምድር ክፉን አይደለም ምድሪቱ የተባረከች ናት ምድሪቱ ለመኖር ምቹ ናት ነገር ግን ልጆቿን የሚበላ ደምጠጪ መንፈስ አለ አጨንጋፊ መንፈስ አለ ነገሩን ይበላል ጤና ይበላል ሰላም ይበላል ዛሬ መልእክት አለኝ በጌታ በኢየሱስም የምድሪቱ አጨንጋፊ ይመጣል ጌታውስ ብሎኛል ሞትና ጭንገፋ ከምድሪቱ ላይ ይሰበራል እባካችሁ ጆቻችሁን አንሱና ሞትና ጭንገፋ ይሰበራል በሉ ምን ይያልክ ነው ዛሬ ውስጥ የተቃጠለ ሁለት ጥፍ መንፈስ ይቀበላል የሚል እቤቱ ቁጭ ብሎ የቦረናን ፀሐይ ይከለክላል የቦረናን ዝናብ ዝናብ ይላል ለምን ሁለት ጥፍ ይመጣባል የከተማ ችግር ትፈታል እቺ ምድር ሰላማዊ ናት ምቹ ናት አየሯ ምቹ ነው ወደ ጋምቤላ ሄዱ ፋቅ ስታረጉት በራኮር ግን ለምለም ናት ደቡብ ሄዱ ለምለም ነው ወደ ሰሜን ሄዱ ተራራማ ሆኖ በማዕድናት በወርቅ የዳለበች ናት እቺ ምድር ለመኖር ምቹ ናት ነገር ግን ልምበላ ስንል የሚያጨነግፍ
መልካም መሪ አገኘ ስንል የሚያጨነግፍ ዘመን መጣልን ስንል የሚያጨነግፍ ለዘመናት መሬት ወስ የተቀመጠ ለዘመናት ነገርን የሚያበላሽ መታብሎኛል ጭንገፋ ይመታል ወይኔ ወይኔ ጭንገፋ ከዚህ ምድር ይቆማል على باراشيني كوبا المراديا تولي فينتي اكلاديوس جنغفا بيسوس يمتان تنبيل الناكر يزج مدرن مجنغف يتدبك يتزور مستر بيسوس يقلتان تدبكو بنار كنغستات تدبكو كمريوس تدبكو كاكل غاس تدبكو زاري بيسوس من جولا جاو بيسوس من لك ኦሮሞ አማራ ትግሬ ከምባታ አዲያ ያለ በሰር የሚከፋፍል ሰውን እርስ በርስ የሚያባላ ይስይስን እኮ ለቤተክርስቲያንም ለሀገርም የከፍታ ሲዝን ነው ብለን ያወሽንበት ነው አዲስ ነገር እናይበታለን አዲስ ኖታበታለን ከፍንልበታለን ያልንበት ወቅት ነው ነገር ግን የሚያጨነግፍ አሰራ ዛሬ አላቀም ጅንገፋና ሞት በኢየሱስም ይከለከላል وين اجتاتونا سنة يكالكلال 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 بمنا يا منفس يسمى چون دون بالاكم زاري اكزابير نزي بلولونيا چنگفن ناموت يكالكلال جو چاچون مريتو لين يازوتنا تناغرو چنگفن ناموت يكالكلال بلو اوجو بزاري اچي مدر چنگفن ناموت اي هون ከዛሬ ጀምሮ አይሆንባትም ከዛሬ ጀምሮ አይሆንባትም አውጁ ቃል ተናገሩ ዛሬ አይሆንም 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 እከለክላለሁ እከለክላለሁ አዳዱ የውዶሎ አባራ ሽዲያ ከዛሬ ጀምሮ ሞት አይሆንም ጭንገፋ አይሆንም ወጣቶች አይሞቱም ተማሪዎች አይሞቱም እናቶች አያለቅሱም በኢየሱስም ሞትና ጭንገፋ አይሆንም ባካቹ ጆቻቹን ከፋርጉና ሞትና ጭንገፋ አይሆንም በሉ ሞትና አባካቹ አውጁ ሞትና ጭንገፋ አይሆንም በሉ ሞትና ጭንገፋ አውጁ ባካቹ ሞትና ጭንገፋ አይሆንም ኢኮኖሚው አይጨነግፍም ፖለቲካው አይጨነግፍም እናቶች አይጨነግፉም መሪቱ መካነውን አትቀጥልም ትወልዳለች ሃያላን ይወጣሉ ሞት አይሆንም ጆቻችሁና እንዲያንሱ ባካችሁ እንበሱኑ አባቶ ሆይ ዛሬ ለምናሃለን በጌታ በኢየሱስ ስም እቺ ምድር መርዝ የሚረጭ አጨንጋፊ ሁሉንም የሚያጨነግፍ ምድሪቱ ተስፋ እንዳይኖራት የሚያጨነግፍ የተደበቀ እግዚአብሔር ሆይ በነብዩ ኤልሳ ዘመን በነብዩ ኤልያስ ዘመን የተደበቀ የተሰወረ ነገር እንዳለ ኢያሪኮ ጭንጋፍ በምትሆንበት ዘመን ጭንገፋ በሚያስቸግራት ዘመን አገልጋይ አላጣችም ነበር ኤልያስ ነበር ነገር ግን ሊፈተው አልቻለም ዛሬ እንለምናለን ኤልሳ ባለበት ዘመን ግን ቀላል እንደሆነ በእኛ ዘመን የምሪቱ ጭንገፋ በኢየሱስም ይፈወስ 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 ሁለቱንም እጆቻችሁን አንሱና ይፎስ በሉ ይፎስ አውጁ ባካቹ ይፎስ ፖለቲካው ይፎስ ኢኮኖሚው ይፎስ ማህበረሰብ ይፎስ ፍትህ ይፎስ ዳኝነት ይፎስ ጤና ይፎስ ትምህርት ይፎስ በጌታ በኢየሱስም ዛሬ በመጣው ቃል ጉልበት እተነብያለሁ ኢትዮጵያ ምድር ላይ በጌታ በኢየሱስ ስም የተሰወሩ ገዳዮች አጥፊዎች የተሰወሩ በመንግስት መዋቅር ውስጥ የተቀመጡ አጥፊዎች ዛሬ በኢየሱስ ስም ይፈሱ ኢየሱስ ጌታ ኢየሱስ ጌታ አሜን ኢየሱስ ጌታ አንዴ ጆቻችሁን አንሱ ዛሬ ቃል እናውጣለን ሚስማማለ ሚስማማ ለቦረና ማዲያ ሎባራ ዛሬ ለዚህ ህዝብ እንማልዳለን እንጫዋለን ሰማይ ይከፈት
زناب يزناب ولا راديا بتعلق دمز عباتوي زناب يزناب بلو هنا راديا زناب يزناب زناب يزناب زناب يزناب زناب يزناب عوني يكفى يا مرينو ملكام زينات سمال لاتو يا مرينو ملكام زينات سمال لاتو يا مرينو ملكام زينان سمال بيسوسم سلام يو يسوس جيتان بيتا كريستيان ملسا لات بيتا كريستيان دمسا لات يسوس جيتان يسوس جيتان زاري سلايو تاچو يسراچو مچنقفو غنمينة جمراچو يمچنقفو چونينة جمراچو يمچنقفو يميموت باچو نگر يميبلاش باچو تلات يتكتا تلين نانتن نگر وبت يميانسا اند تازلو يميادرگ يونا نجر بران يوت علي نوستن كلام عم يارقب ليال في اللي نوستن بق أكذي نجر لجلا جل نوستن بكتاب يسوسم نجر محمد أب بسوب ببيت سب من عمري يمتى نجر عشرين ميمتى ذلك الله وتعبت بيسوسم الله وتعبت كذاري جمره موت الناتين دفعي كتلاجوم عن سيدنا براسولاي موت الناتين دفعي كتلني ميبل زاديني كوسبارا هل يساك الله توال يون الله توال تكنون الله لوهت عنو يساك اللي نو ستن يب شبا عون بقى ليون اللي نو سيزن ما تولين يال ستن نگر يبلا شبا زاري اكزيابير اندزيلا موت الناج انقفا يون موت الناج انقفا يون موت الناج انقفا يون موت الناج انقفا يون أمبا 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 زمدريك أيرا سماء تابسان عزنا كونا عليك إذا كونا بزو زمن يني وطلقصونو كار عون يازر لقصو سايور يدستا أمبا تاوتال الزمدر أمبا يكأيرا الزمدر أمبا يتكاكال أمبا سماء نو أمبا يليلو لتنبي عمين بلين بالنزيك أنات يمسر عيست سماء اللاجو بالنزيك أنات أمبا تشوي اللوتال ساكا تشوي اللوتال تامرات ودبيتا تشوي يبتال لا بس آتلا قزولا يال كمن وطو وطو كبارنة وطو أمبر تلاك قلت قزو يارغ يال هزبنو ايه قزو يادرغ يال هزب عند بوتال اي درسة كيرترا بار تشال رو تامرات يا يزب تامرات يتملكت هزب اكزيابير انسرا يتملكت هزب ودسور من ربدا اسكي من ربدا بلو اسكي من ربدا بلو اسكي من ربدا بلو ديستينيا چهتنو كنانو جماريا چهتنو قبسنو فسامي چهتنو كنانو نگرگن ايهدو من ربدا يميبال كفل عالل بغوزو مكاكل بيوت مكاكل من ربدا ميبال عالل من ربدا عالل سويل اللبت وداجل اللبت النات اللبت عبات اللبت وندم اللبت يقرب اللبت من ربدا عالل هلو سيزقاقا هلو بادو سيون من ربدا عالل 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 وجمال لجو بلا اند تاقلو مرمي ميادر اند تالك سيميادر عالل بچنجنت يميسما حزن حزن يميل مراف عالل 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 ما نمي اللبت يقرب يمتلوت قاب تيدو فيتو يميت قربت وداج وداج النتون يميات عبت يمن ربدا سيزن عال نا بمن ربدا سيزن تتم تتم نزينو ميلو ودى ماران بمتو كزي يمارا وها مرارا نبرنا لتطو الچالو ايه بتراب كي كزي وها اقينتو بتتمو كزي من ربدانو وداج اللم قادنيا اللم عند منش اقينو واو هاليلويا من جاغنين انتطالن بقى كتماچن نركالن بلاو يروطو ليتطو سيقمسو مرارانو مرارا من معناته اندونا تاقاله بمربدا ايير اوبورتونيتي يمطالا نو اوبورتونيتي اوبورتونيتي اغزابير ليكوبنيي نو دانداد ايال ستامسكن لك ستغبابت مرارا يونبا كابفيتو يملته مرارا بران وطالين ستر برانو چلما يونبا دزاونه ينباچو مرارا زاري هيوت مرارا لونباچو اغزابير نو يتناگرين تناگروين گباو مرارا لمتلو ميگرمي نگر اغزابير دنق اسرا وهاو لاي چونا فسسو ازي لاي دمو انچت
እግዚአብሔር ቤት በኩል እንደሚመጣ አታውቁት ዛሬ ለተንቢ በጌታ በኢየሱስም ቤት በኩል እንደሚመጣ አይታወቅም በእንጨት ይመጣል በጨው ይመጣል በአያ ይመጣል አመጣጡ በምን እንደሆነ አላውቅም በነዚህ ቀናት ተነብያለሁ መራነታችሁ ይጣፍጣል ይጣፍጣል ያጣፍጣል ያንተ ጌታ ህይወት ያጣፍጣል ሊፈትናቸው ነው የሚለውኩ ሊፈትናቸው አንዳንድ ነገር በህይወታቸው ይመጣው ሊፈትናችሁ ነው ቼክ ላይ ያረጋችሁ ነው ይፈትናል ነገር ግን ጫካኝ አይደለም የናንተ ውድቀት ለማየት አይደለም እምነታችሁን ቼክ ለማድረግ ነው ይፈትናል ነገር ግን ይመጣል መራራ የሆነባችሁ ሰዎች እግዚአብሔር ጣፋጭ ለማድረግ ይመጣል አሜን ስራ መራራ የሆነባችሁ በምን እንደሚመጣ ለሱ ተውት ለኢያሪኮ በጨው ነው የመጣው ነብዩ ኤልያስ ኤልሳ ለነዚህ ህዝብ ግን በእንጨት በምንም ይምጣ በምንም ህይወታችሁ ይጣፍጣል አሜን ወይኔ ወይኔ አሜን ያጣፍጣል አሜን ዮሐንስ ምዕራፍ 2 ላይ ሚነግረን እኮ ምልክት ዋናው የመልእክቱ ዋና ትምህርት የባዩን ምልክት በቃና ዘገሊላ ሰርግ ላይ ኢየሱስ ክርስቶስ ተገኘ ይገኛል እኮ ኢየሱስ ሰርግ ላይ ማይገኝ መስላል ይገኛል ጋብዘው እንጂ ይገኛል ባለብዙ አመን ተናገር ያለው he is available እሱ ሁሉ ጊዜ ቢዚ የሚሆን ስኬጁል ቢኖሮ ለፈለገው ሰው ግን ይገኛል በተጋበዘበት ይገባል በተጠራበት ይመጣል ቢዚ ነኝ ብሎ ቢሮ አይቆልፍም በጋርዳ አይሄድም ስሪ ቢሰብሶ ጉረኛ አይደለም ኢየሱስ ቱት ነው ኢየሱስ ቱት ነው ኢየሱስ ፍቅር ነው ኢየሱስ ለጠራው ይመጣል ኢየሱስ መልካም ነው ጃይንት እኮ ነው ፍጹም ሰው ፍጹም አምላክ እኮ ነው እግዚአብሔር እኮ ነው ማንም አይወዳደረውም እኮ አንተ ሰው ያጨናነቀው ቢዚ ስኬጁል ይያለ አንዳንድ ሰዎች በጣም ብራች ላይ ተነሱ ይነሱ ነው ይወዳሉ አገልግሎት ለምን አትቆበኙ አንተ ላሊበላ ነህ አልሰማችሁ አንተ ላሊበላ ነህ የምትጎበኘው አንተ ቅርስ ነህ የሚሉ እና ጌታ ይባርካቸው ቢዚ ናቸው አየ እንደ ኢየሱስ ግን እንደዚህ ነው ቢዚ ነው እና ስትሉት ዘኪዮስ ቤት ይገባል አሜን እና ስትሉት ኃጢያተኛ ቤት ይገባል አሜን ሲጠራ ወደ ተጠራበት ይመጣል ዛሬ ኢየሱስ ይመጣል አሜን አሜን ጋባ ጋባ ቢዚ ሆኖ ኢየሱስ እኔ ነገር ቀላል ሆነለት ኢየሱስ ጋባ ድግሱ ተተራመሰ የሆነ ፓርት ላይ አለቀ ታሪኩን ታቁታላችሁ አለቀ ማርያም ግን ታቆ ስለነበር ሌሎቹ አቁት ማርያም ታቆ ስለነበር አለቀባቸውኩ ከጎን ያለው ያዛርኩት መሮሃል በሉት አልቆባል በሉት መንገድ ጀመረ ደክማል በሉት ለኢየሱስ ንገረው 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 በቃ የነው ያረገው ስድስት ማሰረው ጋን ውሃ ሙሉበት አላማው ሌላ ነው ትምርቱ ዋናው ውሃውን መቀየሩ አይደለም ትምርቱ ስርዓት መቀየሩ የመንጻት ስርዓትን የቀየረው ነገር ግን አሉ በዚህ መንፈስ ስለሚሰራ ልንገራችሁ ያደረገው ነው ውሃ ምንድነው ጣም አልባ ነው ውሃ ምንድነው ከለርለስ ነው ቀለም የለው ምንም የሌለውን ውሃ ምንም ብሎ ምንም አላምታታም እስኪ ወዝዙት አላለም ምንም ሲምፕል እኮ ነው እናንተ ኢየሱስ አያካብድ ውሃውን ቅዱና ስጡ ልክ ሲጠጣ ምንድነው በጣም ድንቅ የወይን ጠጅ የሰርግ ቤቱን ተአምር እንደለወጠ እናንተን ተአምር ይለውጣ አሜን የሰርግ ቤቱን ጣልቃ እንደገባ በእናንተ ይወጣ ጣልቃ ይገባል አሜን የቃናው ኢየሱስ ዛሬም ሕያው ነው አሜን ቆይ ስለ ቃናው ኢየሱስ አንድ ነገር ልንገራችሁ በምድር በነበረበት ጊዜ ኢየሱስ ፍጹም ሰው ነው ፍጹም አምላክ ነው ነገር ግን ዝቅ ያነሰበት ሞመንት ያነሰ ሰው የሆነበት የባሪያ መልክ ያያዘበት
وقتنا يتوارد بات وقتنا عونكو يتوارد وعدلم كموت يتنساو باب كين يتكمتو سلطانو لبجو يازو اهون سلطانو لبسماينا بمدر تسطنيالو بكبر يميمتاو ايسوس انانت بيتال يمتال تاريكاتشون يلووتا تام ليلو ميوتا ايسوس يمتال يفوسوا كون يالون يزارغنا يسوس يمتال بلوت يفوسوا زاري زمناچو ياملطال ريمياچو ياملطال وقتاچو ياملطال موتنا چنگفا كيوتاچو يسبرال